አልቅሽ አልቅሽ ብዬ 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 ታክቶኝ ትቸው እግዚአብሔር ይስጠው እድሜውን ረጅም ያድርገው በሄደበት እንጀራው ትልቅ እንጀራ በእንጀራ ያርግለት መንገድ ስፋት ሰራ ቤቱ ፈረሰ በአጠቃላይ ከኛ ቤት ጋራ 7 ክፍል ቤት ነበር 7ቱን ክፍል ቤት ባንድነት ሲፈርስ ቤት ያገኙ ሲሄዱኛ ቤት አላገኘንም ኩሽና ውስጥ ገባን ቤቱ ጥበት እንደዛም ሆኖ ደሞ ውሃው ካስፋልት ይገባል ቤት ውስጥ እዛም ሆነ ውሃው ሲሞላ ጎርፍ ሲሞላ ዘነው ሲዘንብ ወደዚህ ወደ ቤት ይመጣል ወንዙ ሲሞላበት ወደኛ ይመለሳል እዛም ሆነን ያው እቃችንን እየወሰደ ልብሳችንን ምግባችንን እየወሰደ አቤት ያቀበለን ሄድና መለከተን ውሃ ጉልጉል እንጂ ውሃ ሽቅ ባይወጣም ይያሉን በዘመድ ብርታት አንድ ሲሉን መልሰን ባመቱ እንደዛ መልሰን በሰማዳይ ዳመናስን ናይ በፊት ተቀጣናልና ወደ የዘመዱ እንሸሻለን እቃችንን እዚህ ጋር ቁጭ ብዬ አሙኝ ተኝቼ እዚህ ጋር ቁጭ ብዬ ፀሐይ የሞቀው ያለ ነው በመኪና ውስጥ እንዲህ ብሎ አይቶ ተንጠራርቶ ሰፈሯን አይቶ ሄዶ ምን አይነት ቤት እንደሆነ ከዚህም ቀጥሎ የላይኛውንም ፎቅ መስዋዕት ውስጥ እንዲያንገቱን እንደወጡ አይሄን ሰው ያውቀሻል ምን ያላውቁት አብይ እኮ ነው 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 እንደ ያልኩኝ በቃ አያየ ሄደ ወደው በ15ኛው ቀን ይሄ ቤት ተመሰረተ አልቅሽ አልቅሽ ብዬ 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 ታክቶኝ ትቸው አሁን እንደገና መጥቶ ያው አነሳኝ ከጭቃ ላይ እዛችሁ ቤቴ ላይ እዛችሁ ኩሽናው ላይ ነው ይሄም የተሰራው ቤቱንም ሰርቶ ሰጠን አሟልቶ ምንድነው ሶፋ ሰጠን ወንበር ጠረጴዛ አልጋ ሰጠን ክሽኑንም ሰራልን ሽንት ቤቱንም ሰራል ጠቅላይ ሚኒስትር አብይ አህመድ እግዚአብሔር ይስጥልኝ ያቆይልኝ ኑርልኝ አሁን እሱ ይሄ ዝብ ግቢ ካለን ግዜ ጀምሮ ይዘን ባልሁን ግዜን ይዘን ማላሁን በቀደም መጥቶ ነበር ኃይለኛው ሀ መጥቶ ነበር በዛው ተመልሶ ሄደ እግዚአብሔር ይስጠው እድሜውን ረጅም ያድርገው በሄደበት እንጀራው ትልቅ እንጀራ በእንጀራ ያርግለት በቃ በእኔ በኩል ማለት ነው እግዚአብሔር ይስጠው አሁንም እግዚአብሔር ይስጠው ማንንም የሰጋ ዘመድ እንኳን ማንንም አልሰጠኝም እግዚአብሔር ይስጠው አሁንም ያቆየው እንጀራውን ከፍ ያርገው እለምንለታለሁ እድሜውንም እለምንለታለሁ ሀብት ያላቸው ለአረጋውያን ምንም ነገር የሌላቸው ሰዎች ቢሰሩላቸው እኔን ደስ እንዳለኝ እነሱም ደስ ይላቸዋል እዝናብ ላይ ውርጭ ላይ ፀሐይ ላይ የሚውሉ የሚያድሩ ሰዎች አሉ አሁን እነኛ ሰዎች ቢሰራላቸው በጣም ደስ ይላቸዋል